ብዙ ተከታይ ያላቸው የኦሮሞ ቲክቶከሮች ፈልመቱ ደምቦባ 166000 ተከታዮች ዶክተር ናፊ አርጌቱ 170000 ተከታዮች ራቼ ተስፋዬ 185000 ተከታዮች ኦብሳ አብዲሳ 194000 ተከታዮች ጫልቱ አማን 212000 ተከታዮች ማኪ ኦሮ 214000 ተከታዮች ጃፋር ኮሜዲ 223000 ተከታዮች ኢብሲሻ 232000 ተከታዮች አስሊ ኦሮሚያ 234000 ተከታዮች ዳዊት የትም 310000 ተከታዮች አዲስ ዓለም ጌታነ 319000 ተከታዮች ጂጂ ኪያ 364000 ተከታዮች መስኪ መንጌ 523000 ተከታዮች መንሱር ጀማል 664000 ተከታዮች ሃያት ናስር 909000 ተከታዮች